ከምገልጸው በላይ እና በቃ ሌላ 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 የተፈጠርኩ ሁሉ እስኪ መስለኝ ድረስ ነው ውስጤ የተሰማኝና በጣም ደስ ብሎኛል በጣም ይህች ልጇን በልባ የወለደች እናት እንዳጫወተችን ከአመታት ጥበቃና ፍለጋ በኋላ በሀገር ውስጥ ጉዲፈቻ ልጇን አቅፋ ለመሳም በቅታለች። ከአምሳ ዓመታት በላይ ዕድሜ ካስቆጠረውና ብቸኛው የመንግስት የጨቅላ ህጻናት ማሳደጊያ ከሆነው ከክበበ ፀሐይ የህጻናት ማሳደጊያ ውስጥ ተገቢውን መስፈርት አሟልታ ልጇን የወሰደችው እናት ለአመታት በዚህ ጉዳይ ሳስብበት ቆይቻለሁ ትላለች። በፊት እንደዚህ እንፈልጋለን እናስበዋለን፣ ግን ተግባራዊ ማድረግ አልቻለም። በአጋጣሚ ግን እናገኛት በቃ ከዚች ልጅ ሌላ ልጅም ራሱ እኔ እንጃ በቃ መምረጥም መፈለግም አልፈለግንም። በቃ ቀጥታ ወደ እሷ ፕሮሰስ ነው የገባ። ልጅ ከአብራክም ከልብም ይወለዳል ነውና ለአዲሷ እናት ደስታው እጥፍ ድርብ ነው። በዚህ የህፃናት ማቆያ ከቅርብ ጊዜ ወዲህ ልጃቸውን ወስደው ለማሳደግ የሚመጡ ቤተሰቦች ቁጥር እየተበራከተ መምጣቱን ያጫወተችኝ ደግሞ የክበበ ፀሐይ ህፃናት ማሳደጊያ ማዕከል ዋና ስራ አስኪያጅ ሀብታም ነጋሽ ናት። የውጭ ጉድፈቻ እንዳቆመ ሰሞን የሀገር ውስጥ ጉድፈቻ ስላልተለመደ በጣም የቆመ ነበር። ምናልባትም በአመት ውስጥ ሁለት ልጅ ማክሲመም ስድስት የሚሄድበት አጋጣሚ ነው የነበረው እና ያለፉ ሪፖርቶችን ስናገናዘባቸው ከቅርቡ ጊዜ ወዲህ ግን የግንዛቤ ማስጨበጥ ስራ እየተሰራ ስለሆነ ሰው የመውሰድ በሀገር ውስጥ ልጆችን ወስዶ የማሳደግ ሁኔታ ቁጥሩ ጨምሯል፣ አድጓል። ዌቲንግ ሊስት ላይ እንዲያውም ብዙ ከስተመሮች ላይ አሉ ማለት ነው። ኃላፊዋ እንደገለጸችልን ከአንድ ቀን አንስቶ የወራት እድሜ ያላቸው ህጻናት በተለያየ ሁኔታ በሆስፒታሎች፣ በሆቴሎች፣ በጫካና መንገዶችም ጭምር ተጥለው ተገኝተው ወደ ማሳደጊያ ተቋሙ ይመጣሉ ያለ ሲሆን ተቋሙ ብቸኛው የመንግስት ተቋም በመሆኑ ህጻናቱን ተቀብሎ የማሳደጉን ኃላፊነት ይወስዳል ትላለች። በተለያየ ሁኔታ ውስጥ ገብተው ነው በተለያየ ችግሮች ተጋልጠው ነው እኛ ጋር የሚደርሱት። ከእርግዝና ጀምሮ ብዙ ሙከራዎች ተደርጎባቸው ተጎድተው ነው እኛ ጋር የሚደርሱት እና የተለያዩ አገልግሎቶችን እኛ ጋር በደንብ ከሌላው በተለየ ይፈልጋሉ ማለት ነው። አንደኛው የህክምና አገልግሎት ነው የምንሰጣቸው። የህክምና አገልግሎት 24 ሰዓት የሚሰሩ የህክምና ባለሙያዎች አሉን። እሱን አገልግሎት በተሟላ ሁኔታ ምናልባትም አንደርዌይት ከሚገባው ክብደት በታች ሆነው የተወለዱና የሚገቡ ልጆች ይኖራሉ። ሙቀት የሚያስፈልጋቸው፣ ሌሎች ነገሮች እርዳታ የሚያስፈልጋቸው ልጆች ሊሆኑ ይችላሉና 24 ሰዓት ክትትል ይደረግላቸዋል። ከኛ ዶክተርም አለን፣ በዶክተር ክትትል ይደረግላቸዋል። ከኛ አቅም በላይ ከሆኑ ደግሞ ሪፈራል ሊንክ ይችላልን ሆስፒታሎች ጋር ዳይሬክት ወደ ተለያየ ሆስፒታል ልንወስዳቸው እንችላለን። ሌላው የምግብ አገልግሎት ነው። እድሜያቸው ከዜሮ እስከ 8 ዓመት የሚሆናቸው ህጻናት ነው የምንቀበለው። በየእድሜያቸው የሚመጥናቸውን ምግብ እንሰጣለን። እድሜያቸው ለትምህርት የደረሱ ልጆችን ትምህርት ቤት እዚሁ አለን በኬጂ ደረጃ ከኬጂ 1 እስከ ኬጂ 3። ስለዚህ በመጡበት ጊዜ ሁሉ የለም ትምህርት አይባሉም። እድሜያቸው መድረሱን ካረጋገጥን ወደ ትምህርት ቤት ነው የምንወስዳቸው። ታዳጊዎቹ በማዕከላት ውስጥ በሚኖራቸው ቆይታ ተገቢውን እንክብካቤና ፍቅር እንዲያገኙ ለማድረግ ቢሰራም ህጻናቱን በማሳደጊያ ተቋም ውስጥ እንዲያድጉ ማድረግ ግን የመጨረሻ ምርጫ ሊሆን እንደሚገባ ባለሙያ ታነሳለች። ታዳጊዎቹን በማሳደጊያ ተቋማት ውስጥ ከማሳደግ ይልቅ የኔ የሚሉት ቤተሰብ አግኝተው በማህበረሰብ ውስጥ ተቀላቅለው ቢያድጉ ተመራጭ ይሆናል ነው የምትለው ባለሙያዋ። ማንም ልጅ ያለ ቤተሰብ መኖር የለበትም። ሁሉም ልጆች አሳዳጊ ቤተሰብ ማግኘት አለባቸውና ህጋዊ ክራይቴሪያውን ተከብለው ወስደው ቢያሳድጉ ጽድቅም ነው፣ በረከትም ነው፣ ጸጋም ነው፣ የህሊና ጸጋም ነው፣ ረፍት ነው እና ለልጆቹም አንድ ጥሩ ነገር ነው። እዚህ ተቋም ውስጥ በጅምላ ክብካቤ የተደረገላቸው ከሚያድጉ አንድ ልጅ በአንድ ግለሰብ ሲያድግ ግን የተሻለ ክብካቤ ይኖራል። የመጨረሻም ህጋዊ ልጅ ሆኖ የሚቀጥልበት አግባብ ስላለ መልካም ነው ላለሁና የሚበረታታ ጉዳይ ስለሆነ ይህን ጸጋ የሰጣችሁ ሰዎች ሁሉ ልጆችን ወስዳችሁ ለማሳደግ ብትነሳሱ የሚል ነገር አለ። በሌላ በኩል ህጻናቱን በማሳደጊያ ማዕከላት ሲያድጉ ብሎም ከማህበረሰቡ ርቀው የልጅነት ጊዜያቸውን ሲያሳልፉ ታዳጊዎቹ ከማህበረሰቡ ጋር የሚኖራቸው መስተጋብር እክል ይገጥመዋል የሚሉት የማህበረሰብ ሳይንስ ባለሙያውና በአዲስ አበባ ሴቶችና ህጻናት ማህበራዊ ጉዳዮች ቢሮ ምክትል ኃላፊው ዶክተር ታምራት ዘላለም ተገፍቻለሁ፣ ማህበረሰቡ ለእኔ ግድ አይለውም በሚል ስነ ልቦና የሚያድግ ልጅ ነገ ለሀገሩና ለማህበረሰቡ የሚኖረው እሳቤ ጤናማ ሊሆን እንደማይችል ያነሳሉ። አንድን የወደቀን ልጅ አሳዳጊ ቢያጣ፣ ተንከባካቢ ቢያጣ፣ እንዲሁም ሜዳ ላይ እንደሆነ ቢያድግ፣ የእናት ፍቅር ቢያጣ ነገ ተመልሶ ማህበረሰቡን ነው የሚበቀለው። ማህበረሰቡን መልሶ የመበቀል ፍላጎት በውስጡ ይሰርጽና ሳያውቀው ዲስትራክቲቭ የሆኑ ባህሪዎች ላይ ይሰማራል ሳያውቀው።
ማህበረሰቡ ያለማውን ነገር በማጥፋት ምራካ አይነት ልጅ ሊሆን ይችላል። ይሄ ማህበረሰብ while I was so vulnerable አልደረሰልኝም አላገዘኝም ከሚል እሱም እንብዛም conscious ከማይሆንበት አይነት የውስጥ ስብእና ይመነጭና ብዙም ለማህበረሰቡ compassion የማይኖረው ማህበረሰቡ ለሚጀምራቸው ነገሮች ለሚይዛቸው እሴቶች ብዙም የሚራራ ስብእና የሌለው ሊሆን ይችላል። በሀገር ውስጥ ጉዲፈቻ ላይ ያለውን ሐሳቤ መቀየር ማህበረሰቡ በተለያየ መንገድ በተሰባቂንተው በጉዲፈቻ ለሚያድጉ ህፃናት የሚኖረውን አመለካከት መቀየር ግን አሁንም ቀጣይ ስራ የሚፈልግ ጉዳይ እንደሆነም ተነስተዋል።